ሰላም ጤና ይስጥልኝ እንደምን አላችሁ? አዜብ ነኝ። እንኳን በሰላም ወደ ቻናሌ መጣችሁ። ዛሬ እንደተለመደው አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ከፀጉሬ መግቢያም ላይ እንደ ተምኔል ላይ እንደጻፍኩት ማለት ነው ፌል ለሚያደርግ ፀጉር በቃ ለሚነቃቀል ፀጉሬ ስትሬት ሳርገው እየተነቀለ አስቸግሮኛል። ሊሰሰራ ማለት ነው ፍሪዝ ሲሆን ደህና ነው። ሊሳረገው ግን ከ4 ቀን በኋላ ንጹህ ነው፣ ግን እንዴት እንደሆነ አላውቅም እየተነቀለ አስቸግሮኝ ነበር። ለሱ መፍትሄ እንዲሆን የሰራኋቸው እንትኖች አሉ፣ ትሪትመንቶች አሉ። ይሄ የመጀመሪያው አልመንድ ኦይል ሞቅ አድርጌ ትናንትና ከመተኛቴ በፊት ውስጡን ቆዳዬ ማሳጅ አድርጌ ነበር የተኛሁት። እሺ ተመልካቾቼ ዛሬ እንግዲህ እንዳያችሁት እኔ አልመንድ ኦይልን የመረጥኩት ግን ከ20 በላይ በቤት ውስጥ የሚሰሩ ለሚነቃቀሉ ፀጉር የሚሆኑ በጣም ናቹራሊ የሆኑ የቤት ውስጥ ትሪትመንቶች አሉ። የመጀመሪያው ሻምፖ መምረጥ ነው። ቆንጆ ሻምፖ እንትን የሌለው ሻምፖ መርጠን በሱ መታጠብ ነው። ሁለተኛው ደግሞ ፀጉራችን እንዳይደርቅ ብዙን ጊዜ ትሪትመንቶችን መቀባት ነው። ፀጉራችን ሲደርቅ ነው ፌል የሚያደርገው ማለት ነው። እና ሶስተኛ ደግሞ ያየሁት የጋርሊክ ጁስ እና የኦኒየን የቀይ ሽንኩርትና የቀይ ሽንኩርት የነጭ ሽንኩርትና የጅንጅብል ጁሶችን ሰርተን በቤታችን ቀስ እያደረግን ማሳጅ ማድረግ እንችላለን። ሁለተኛ ነገር ምግባችንን ማስተካከል ነው። ምግባችንን ቫይታሚን የሆኑ ምግቦችን ከምግብም ከቫይታሚኖች እጥረት ፀጉራችን ሊነቃቀል ሊያደርግ ይችላል። ሌላም ደግሞ ግሪን ቲ አድርገን ማለት ነው በምንሰራው ትሪትመንት ወይንም ደግሞ በግሪን ቲ ለብቻው አድርገን ፀጉራችንን በሱ በምንታጠብበት ውሃ ውስጥ አድርገን መለቅለቅ እንችላለን። እና ብዙ መንገዶች አሉ እሱን ልናስቆምበት የምንችለውን ማለት ነው። እኔ ዛሬ የመረጥኩት አያችሁት ስትሬት አድርጌ ወይም ሊዝ አድርጌው ነበር ፀጉሬን። ይሄ 4 ቀን ሆኖታል። ግን ፍሪ ሲሆን ይሻላል ማለት ይቻላል። ሊስ ሲሆን ግን ብዙን ጊዜ ይነቃቀላል። የብዙዎቻችን ፀጉር ሊስ ስናደርገው የሚነቃቀልብን ከሆነ እና የመነቃቀሉ ደግሞ መጨረሻ ላይ ምንድነው ችግሩ? ባዶ ይሆናል ፀጉራችን። ከፊቱም ደግሞ ያለው እየተነቃቀለ የሚረግፍ ከሆነ ፀጉራችን ወደ ውስጥ ይገባብናል። አያችሁት? ይሄው ማበጠሪያ ላይ እንደምታዩት ይሄን ያህል። ይሄ ብቻ አይደለም ከዚህ በላይ ነው የሚወጣው። እና እሱን ለማስቆም 2 አይነት ትሪትመንቶች ወደ እናንተ አደርሳለሁ፣ አሳያችኋለሁ ብያለሁ። ዛሬ ደግሞ ጫፉ ላይም ደግሞ ስፕሊት ያደርጋል ፀጉሬ፣ ይሰነጠቃል መቶ ማለት ነው። እና ያስጠላል። እሱ ደግሞ ውበት የለውም። ፀጉራችን ውበት እንዳይኖረው፣ ሁለተኛ ፀጉራችን እንዳያድግ ጸር ይሆናል ማለት ነው። ምክንያቱም ጫፍ ላይ መቶ እጅብ ብሎ የፀጉራችን እድገት ያስቆምብናል። ሁለተኛ ደግሞ ጫፍ ላይ ውበት የለውም። አያችሁት? ይሄ ማለት ነው። ይሄን በመቆረጥ የምናስተካክለው ቢሆንም ነገር ግን እየመጣ ጫፍ ላይ የሚሰነጠቅ ከሆነ ውበት አይኖረውም። ፀጉራችን ከዚህ በላይ እንዳያድግ ነው የሚያደርግብን ማለት ነው። ዛሬ የአልመንድ ኦይልን ለመጠቀም ነው ያሰብኩት ብቻውን ማለት ነው። በዚህ ባለችኝ ትንሽዬ ቦል ላይ ከጨምሮና የሚበቃኝን ያህል ይሄን ያህል ይበቃኛል ለብቻዬ ስለሆነ። እና ሻምፖ ላይ በጣም መጠንቀቅ አለብን። ሻምፖ ፀጉራችን ያደርቅብናል። ከደረቀ ደግሞ ፀጉራችን ኬሚካል ያላቸው ብዙ ኬሚካል ያላቸው ቆሻሻ ለማጽዳት ተብሎ የሚጨመሩ ኬሚካሎች ፀጉራችን ይጎዱብናል። ስለዚህ ብዙን ጊዜ የምንጠቀማቸውን ሻምፖዎች እያነበብን ቢሆን ጥሩ ነው። በሚቀጥለው አሳያችኋለሁ ምን አይነት ሻምፖዎች እንደምጠቀም። ያው ዘይቴን ውስጥ ከትቼዋለሁ ትንሽ ሞቅ እንዲልልኝ ማለት ነው። ሞቅ ካረኩት በኋላ ነው ቆዳዬን የምቀባው ማለት ነው። በእጃችን ሞክረን ማየት እንችላለን። በጣም መፍላት የለበትም፣ የማያቃጥል ማለት ነው። አዎ እየሞከርኩት ነው። ለኔ ፀጉር በቂ ነው ማለት ነው። እንደዚህ ሞክረን ካረጋገጥን በኋላ ቅባታችንን ወስደን ውስጡን ቆዳችን ላይ እንቀባዋለን ማለት ነው። እኔ በእጄ መቀባት ስለምፈልግ ነው። ከፈለግን ደግሞ በኮተን ጥጥ እየነከረን ቆዳችን የተሰራ ፀጉራችን ከሆነ ለመታጠብ ካላሰብን ዝም ብለን ቆዳችንን እየከፈልን በኮተን ጥጦች
በጥጥ እያደረግን ቆዳችንን እናስነካዋለን። ቅባት እናደርግበታለን ማለት ነው። ሁሉንም ካዳረስነው በኋላ ይሄ ምንድነው ፀጉራችን እንዳይደርቅ ይጠቅመናል ማለት ነው። ቆዳችን በተለይ ማለት ነው። እና ሻምፖዎች ደግሞ አሉ ፌል ለሚያደርጉ ፀጉር ተብለው የሚሰሩ ሻምፖዎች አሉ። በተለይ የቀይ ሽንኩርት ሻምፖ ዘይትም አለ የቀይ ሽንኩርት ሻምፖ እነሱ በጣም ጠቃሚ ናቸው። ፋርማሲም ይሸጣሉ ለሚረግፍና ለሚነቃቀል ፀጉር ተብሎ ማለት ነው። በመጀመሪያ በቤት ውስጥ እንደዚህ ሞክረነው ማንችል ከሆነ ወተን ገንዘብ ሳናወጣ መጀመሪያ በቤታችን እንደዚህ እንሞክራለን። የማይሆን ከሆነ ሄደን ከፋርማሲ መግዛት እንችላለን። ግን ይሄ በጣም ቀላል ዘዴ ነው፣ ይጠቅመናል። በአንድ ጊዜ ሳይሆን ለአንድ ወር ለሁለት ወር መጠቀም አለብን ማለት እንደዚህ አድርገን ቀስ አድርገን ጀንትሊ ቆዳችንን ማሳጅ ማድረግ አለብን። በጣም ሳንጫ ነው ማለት ነው። ይሄ ጥቅሙ ምንድነው? አንደኛ ሪላክስ እናደርጋለን፣ ሁለተኛ የቆዳችንን ድርቀት ይለሰልስልናል። ቆዳችን ፀጉራችን እንዲያድግልን የተሰባበረው ደግሞ ሞይስቸራይዝ እንዲሆን ይረዳናል ማለት ነው። የሞተ ቆዳችን ሴሎች እንዲነቃቁ ያደርግልናል። ይሄ ጫፉ ላይ መቀባዋለሁ እኔ ምክንያቱም የጫፉም እየተሰነጣጠቀ ስለሚያስቸግር ስፕሪት ስለሚያደርግ ጫፉ ደግሞ ቅባት ብዙን ጊዜ ስለማያገኝ ውስጡን ብቻ ስለሆነ የምንቀባው እስከ ጫፉ ድረስ ምንም አይነት ትሪትመንት ስንሰራም ስንቀባም ለፀጉራችን ከጫፉ ብንጀምር ከጫፉ ብንጀምር አሪፍ ነው። አያችሁት? እንደዚህ አድርገን ጥግብ እስኪ ድረስ ጫፉ ድረስ ትሪትመንታችንም እስከ ጫፉ ድረስ ማድረግ ነው ያለብን። ምክንያቱም መቶ ፀጉራችን ጫፍ ላይ ስፕሪት የሚያደርገው የሚደርቀው የሚረግፈው የሚሰባበረው ብዙ ነገር ስለማያገኝ ማለት ነው። ለዛ ነው። ቫይታሚኖችም አሉ። ቫይታሚኖችንም መጠቀም እንችላለን። በጣም የሚያስቸግረን ከሆነ የኔ በጣም ቀላል ስለሆነ ነው። በዚህ በቤት ውስጥ ትሪትመንት ማስተካከል የሚቻል ስለሆነ ነው። እንደዚህ አድርጌ አሁን ማታ ስለሆነ ዛሬ እንደዚህ አድርጌ ለ10 ደቂቃ ምናምን እቆያለሁ። ከዛ በኋላ ኬፔን አድርጌ የምተኛበትን እስር አድርጌ ተኛለሁኝ። እንደዚህ ነው ማሳድረው ዛሬ። ምክንያቱም ነገ ተጨማሪ ሌላ ትሪትመንት ልቀባ እላዩ ላይ ስለምፈልግ ማለት ነው። ስታጠበው እንደዚህ አድርጌ ነው ማሳድረው። እሺ ቪዲዮ ይላችሁ መጥቻለሁ። ከትላንትና የቀጠለ ማለት ነው። የዛሬ እንደምታዩት ገና ሻሽ እንዳሰርኩበት ነው። ከክፍሌ የተነሳ ነው ማለት ነው። ይሄ ቅባት ትላንትና ሞቅ አድርጌ የተቀባሁት አልመንድ ኦይል አሳያችኋለሁ እዚህ ቪዲዮ ጋር። ይሄ ማለት ነው አልመንድ ኦይል በጣም ኦርጋኒክ ነው። እሱን ተቀብቼ ሞቅ አድርጌው ተቀብቼው ነበር ያደርኩት። አሁን ደግሞ ምንድነው የማደርገው? እንቁላል ነጩን ብቻ ቢጫውን ሳይሆን ነጩን ብቻ መጥቼ እሱን አደርግበታለሁ። ምክንያቱም ፀጉሬ ሊዝ ወይም ስትሬት ከተሰራሁት በኋላ ፌል ያደርጋል። በቃ ይወድቃል፣ ይነቀላል። እሱን ለማስቆም ነው። ትናንትና ማሳየቻችኋለሁ ማበጠሪያ ላይ ምን ያህል እንደተነቃቀል ፍሪስ አደረገው። ያን ያህልም አይወጣውም፣ ቆንጆ ነው። ግን ሰራ ለምን ይነቀላል? ለምን ፌል ያደርጋል? ገባችሁ? እሱን እንትን በማለት ነው። እና አንዳንድ ነገሮችን በማየት በማንበብ ማለት ነው። ኢንተርኔት ላይ ምናምን ያየኋቸውን ማለት ነው። እንቁላል የብዙ አመት ልምዴ ነው። ብዙ አመት ነው እንቁላል የምቀባው። ምክንያቱም ፀጉሬ በተፈጥሮ በጣም እንትን ያለ ልስልስ ያለ ነው። እኔ ደግሞ ፈልገው በጣም ለስላሳም በጣም ከርዳዳም ያልሆነ፣ ምክንያቱም ለብዙ ነገር ለማድረግ ይመቸናል ማለት ነው። በጣም ካለሰለሰ በጣም እንትን ካላለ እና እንቁላል ለብዙ አመት ተጠቅሜያለሁኝ። በጣም ሞደው የፀጉር ማስክ ነው እንቁላል ለፀጉሬ ማለት ነው። እና ደግሞ አቁሜው ነበረ። አሁን ተመልሼ እንደ አዲስ ልጀምረው ነው እላችኋለሁ። በመጀመሪያ ወደ ቪዲዮ ከመሄዴ በፊት እዚህ ላይ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እጠይቃቸዋለሁ። ቻናሌን እንድታበረታቱኝ፣ የምታበረታቱኝ ደግሞ ሁላችሁንም በያላችሁበት ሰላም ብያለሁ። አመሰግናለሁ ከልብ። ቤተሰብነታችን ይቆይ፣ አንድ ላይ እንደግላለሁ። ወደ ቪዲዮ
እሺ አስኳሉን ያመጣሁት እንግዲህ ይሄ ነጩን አስኳሉን ብቻ ነው መቀባው። አስኳሉን ብቻ ነው ፈልገው። ለቆዳችን ብቻ ስለሆነ ፀጉራችን እንደኔ ትንሽ ከሆነ 2 ሊበቃን ይችላል። ከውህዶች ጋር ከሌላ ውህድ ጋር የምንሰራ ከሆነ እንቁላሉን ሙሉን ብናደርገው ቢጫውን ጭምር ችግር የለውም። ስለሚያሟልጭና ዝልግልግ ብሎ ስለሚወድቅ መጠንቀቅ አለብን። ውድቅ ነው የሚለብን ያሟልጫል እንደ ተልባ ማለት ነው። በዚህ አጋጣሚ እንደዚህ ፌል ለሚያደርግና ጫፉ ጋር ለሚሰነጠቅ ስፕሊት ለሚያደርግ ፀጉር ተልባ አሪፍ ነው። ከዚህ በፊት ሰርቼ ነበረ የተልባ ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። ቪዲዮውን ወይም ከታች ሊንኩን አስቀምጥላችኋለሁ። በመቀጠል ደግሞ የተልባ ቪዲዮ ደግሞ አንድ ሰርቼ አሳያችኋለሁ። እንዲህ ያደረግን እንግዲህ እየተንከባከበን ፀጉራችንን ማሳመር ማለት ነው። እኔ ብዙ ጊዜ ስታይሎች ላይ ነው ማተኩረው። ፀጉሬ እንደዚህ ቆንጆ ከሆነ ካልተነቃቀለ ካልተሰባበረ ከዛ በኋላ ምን ነው ማድረገው? ብዙ ጊዜ ዊግና ሂማር አልጠቀምም። አልፎ አልፎ ነው እጠቀማለሁ፣ ግን በጣም ተጠቃሚ አይደለሁም። ስለዚህ በፀጉሬ ስለሆነ በፀጉሬ የምጠቀም ስለሆነ ፀጉሬን ብዙ ጊዜ በስታይል ለማስያዝ ብዙ እንትኖችን አያለሁኝ እና ሞክራለሁኝ። ብዙ ጊዜ ቪዲዮም ወደዛ ያተኮረ ነው። የሱ ወዳጆች ከሆናችሁ ስታይል የምትወዱ ከሆነ ቻናሌን ገብታችሁ ጎብኙት፣ በደንብ ትወዱታላችሁ። አላልኳችሁም? ይወድቃል። ወደቀብኝ። በጣም ነው የሚያስጠላው። እንቁላል ደግሞ ሽታውስ እንዴት ነው የሚጠፋው? ሽታው እንዴት ነው የምታጠፉት መሰላችሁ? ሎሚ ትንሽዬ ሎሚ ጁስ አድርጋችሁ አንድ ሎሚ ወይ ግማሽ ሎሚ ጭምቅ አድርጋችሁ ጠብ ወይም ደግሞ ስትታጠቡ ትንሽ አድርጋችሁ ውሃ ላይ በሱ ሻምፓችሁ ጋር ልቅልቅ ማድረግ ወዲያው ነው የሚጠፋው ሽታው። እና አሁን ትንሽ የኔ ቅባት ስላለው ፀጉሬ በቅባት ስለሆነ ያደርኩት እንትን ሊላይልኝ ይችላል፣ ግን በባዶ ፀጉሬ የምንቀባ ከሆነ ትንሽ የመጨምደድ ነገር ያሳያል አስኳል ስለሆነ። አሁንም ቀስ እያልኩ ማሳጅ አደርጋለሁ በዚች ባስኳሏ። ምንም ነገር ስንቀባ ከቻልን ቆዳችንን ሳንጎዳው ቀስ አድርገን ማሳጅ ብናደርገው በጣም አሪፍ ነው። ያነቃቃልናል ሴላችንን፣ የሞተው ቆዳችንን እንድጋሜ ነፍስ እንዲዘራ ፀጉራችን እንትን እንዲል ያደርግልናል። አያችሁት? ከመታጠቢያ በፊት እንደዚህ አድርጌ 15 ደቂቃ ያክል አቆየዋለሁ። ከ15 ደቂቃ በኋላ ታጠባለሁ። አንድ 20 ደቂቃ ቢሆን ችግር የለውም፣ ምክንያቱም ቅባቱ ስላደረበት በጣም ጠጥቶታል። የሚቀረው ትንሽ አስኳሏ መጠጥ እንድታደርግና ፀጉሬ እንትን እንዲያደርግልኝ ነው፣ እንዲያለሰልስልኝ ነው፣ ሞይስቸራይዝ እንዲያደርግልኝ ነው።
አያችሁት? ብዙም ባይሆን አለው ትንሽ ግን ከኔ ከትንሽ ፀጉር ላይ ሁሉ የሚነቀል ከሆነ ባዶ ነው የሚቀረው። እሱ ነው የሚያስፈራኝ። እና ትንሽ ቆይቼ ታጥቤ ደግሞ መጥቻ አሳያችኋለሁ። ከዛ እንደዚህ ያረኩ አያዋለሁ። እስኪ አንድ ወሬን እንቀጥላለሁ ብያለሁኝ። ታጥቤ መጥቻ አሳያችኋለሁ። የትም እንዳትሄዱ ጠብቁ። ተመልካቾቼ እንደምታዩት ታጥቤ መጥቻለሁኝ። አሁን እንደምታዩት ደህና ይመስላል። ብዙ የሚነቃቀል የለውም። ምክንያቱም በሞቅ ባለ አልመንድ ኦይል ማሳጅ አድርጌ ቆዳዬን ያደርኩት። ከዛ በኋላ ደግሞ ለ20 ደቂቃ ያክል እንቁላል ነጩን ተቀብቼው አንድ ላይ ማሳጅ አድርጌው ቆይቼ ነበረ። ያው እንደምታዩት የታጠብኩበትን ሻምፖ አላሳየኋችሁ። ኖርማል ሻምፖ ነው የምጠቀመው፣ ኬሚካል የሌለው ማለት ነው። ግን እናንተ እንደዚህ ፌል እያደረገ የሚያስቸግራችሁ ከሆነ ለሚነቃቀል ፀጉር ብላችሁ ሻምፖ አለ ከሻምፖ መሸጫ ከፋርማሲ መግዛት ትችላላችሁ ማለት ነው። ከጠቀማችሁ እንደኔ መጠቀም ትችላላችሁ። እንደኔ ያስቸገራችሁ ካለ እኔ የተጠቀምኩትን አጠቃቀም በኦይል ማሳጅ አርጋችሁ እንቁላል አርጋችሁ የተለያዩ ትሪትሜንት አርጋችሁ ፀጉራችሁን ከመነቃቀልና ከመሰባበር ማስቆም ትችላላችሁ። ይጠቅማችኋል ብዬ አስባለሁ። ለዛም ነው እኔ የተጠቀምኩትን ለእናንተ ሼር ለማድረግ የወደድኩት። እርግጠኛ ነኝ እንደሚጠቅማችሁ። ከቻላችሁ የኔ አይነት ችግር ካለባችሁ እንድትጠቀሙት መክራችኋለሁ። እንደዚህ አድርጌ አቆየዋለሁ ፀጉሬን ማለት ነው። እሺ ተመልካቾቼ እንደምታዩት እንደዚህ አድርጌ አሳድረዋለሁኝ። ጧት አላበጠርኩትም ምክንያቱም ፍሪዝ እንዲሆን ስለምፈልግ። ይሄ እርጥብ ስለሆነ ጧት እንደዚህ እንዳለ ፈታውና ፍሪዝ አደርገዋለሁ ማለት ነው። በጣም የሚያምር ፍሪዝ ነው የሚሆንልኝ። ፍሪዝ እንደሆነ ደግሞ ተመልሼ አንድ ቀን አድሬ ደግሞ እንደዚቹ አልመንድ ኦይል ቅባቴን ሙቅ አድርጌ ትንሽ ቆዳዬ ማሳጅ እያደረኩት እንደዛ አድርጌ ቆዳዬን እንከባከባለሁ ማለት ነው። ፀጉሬን ከመነቃቀልና ፌል ከማድረግ ይታደግልኛል። እዚህ ጋር ስፕሊት የሚያደርገውን እንትን ይልኛል፣ ያስተካክልልኛል ማለት ነው። በተጨማሪ ለሚነቃቀል ፀጉር ደግሞ ተጨማሪ ሌላ ያዘጋጇቸው ትሪትመንቶች አሉ። ወደ እናንተ አደርሳለሁ እየሰራሁ። ስለምትከታተሉኝ በጣም አድርጌ አመሰግናለሁ። የዛሬ ቪዲዮ ይሄ ነበረ። ከወደዳችሁት ላይክ እና ሼር ኮሜንት ማድረጋችሁን እንዳትረሱ። በሚቀጥለው ሌላ ቪዲዮ እስከመጣ ድረስ አብረን እንቀጥላችኋለሁ። አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ባይ ባይ።